አሰላሙ አሌይኩም ወረህመቱላ ወበረካቱ ውድና የተከበራቸው የፕሮግራማችን ተከታታዮች ይዘውትርሁድ በሳት የሚቀርብላችሁ ሴትነት የተሰኘው ፕሮግራማችን ነው እንደተለመደ ሁሉ ዛሬም አንድ ከሴቶች ጋር ተያ የሆኑ ርዕሰ ጉዳዮችን አንስተን የምንነጋገር ይሆናል ለዛሬ መወያ ጉዳይ አድርገን የመረጥ ነውም የበት ሰራተኛእና ተያ የሆኑ ጉዳዮችን ይሆናል ማለት ነው በቀድሚያም ኡሙመሪም ወዳንቺ ልምጣና የበት ሰራተኛ ወይም ዲም የምንለው መጠቀም በሸሪያችን ይፈቀዳሉ የሚለውን ጉዳይ እናንሳ ብስሚላ እዚ ጋ ካዲ ስንል ማንሳት የፈለግነው ተከፍሎ የሚሰራልንን ሰራተኛ ለማለት ነው ሸሪያችን የከለከለው ነገር የለም አንድ ሰው ያው አቅሙን ያውቃል ብዙ ጊዜ ደግሞ አሁን ላይ ስንመጣ አብዛኛው ሴት ወይንም ደግሞ እናቶች ወጥተው ደግሞ ስራም የሚሰሩ ስለሆኑ አንዳንድ ቦታ ላይ እንዲያውም በጣም አስፈላጊ የሆንበት ሁኔታዎችም ይኖራሉ ስለዚህ ሸሪያው የከለከለው ነገር አይደለም አቅሙ ኖሮሽ መክፈል ከቻርጅ የሚረዳሽ ሰው ማምጣት እንደማለት ነው ይሄ የሸሪያው የሚገድበው የሚከለክለውም ነገር አይደለም የሚፈቀድ ነገር ነው ማለት ነው ሌላኛው ስናይ ጊዜ መከደም የሚለውን ኮንሰፕቱን ከወሰድን ቤተሰባችንን መከደም ወይንም ደግሞ ባላችንም መከደም የተወደደ ነገር ነው የተወደደ ነገር ነው ስንል አጅሩን ለራሳችን ብንወስደው የተሻለ ነገር ነው ማለት ነው የተሻለ ነው ስንል ጸባያችንን ሁላችንም የራሳችንን ጸባ እናቃለን እኔ በተፈጥሮ መከደ የምችል አይነት ሰው ከሆንኩኝ የምችል አይነት ሰው ስንል አንዳንድ ሰው ስራ ሲበዛበት ስትረስድ ሲሆን ማይችል ሰው አለ ሙንጭር የሚነጫነጭ ቁጣ የሚያበዛ የዛ አይነት ተፈጥሮ ያለው ሰው አለ ማለት ነው የዛ አይነት ሰው ካልሆንኩኝ ከድሜ አጅሩን ለምን ቤተሰብ መከደን ባል መከደም ልጅ መከደም አጅሩ ከባድ ትልቅ ስለሆነ ለራሴ ባረገው የተወደደ የተመረጠ ነው የሚሆነው ይህን በሰሓባዎችም ህይወት አይተናል በረሱል ሚስቶቻቸውም ህይወት በልጆቻቸውም ህይወት ላይ አይተነዋል ማለት ነው መከደሙ ለራሳችን ብናደርገው የተሻለ ነው የሚሆነው ግን ደግሞ ባህር የሚቀይር ከሆነ እንዳልነው ወይንም ደግሞ ድካሙን የማትችለው አይነት ከሆነ ደግሞ ሰው አምጥቶም የሰውን እርዳታ መፈለጉ የሚቻል ነገር ነው ወደ ነቢያችን አለህ ሰላት ወሰላም ስንመጣ ጊዜ ቤት ውስጥ ራሳቸው ስራዎቻቸውን ይሰሩ ነበር ይሰሩ ነበር ስንል ዝቅተ ብለን ራሳችንን ማንሰጥለት አይነት ስራዎች ራሱ ይሰሩ ነበር ነቢያችን አለ ሰላት ወሰላም በእጃቸው ፍየሎቻቸውን ያልቡ ነበረ አስሉ የተለመደው ሀዲም ነው አደለ ያልብልሽ ነቢያችን አለ ሰላት ወሰላም ግን ነውር እንዳልሆነም ሊያሳዩን እንደዚሁም ደግሞ ቤተሰብን መከደም አጅር እንዳለው ሊያስተምሩን ነው ይህንን በእጃቸው ያደርጉ የነበረው ማለት ነው እሱ ብቻ አይደለም ሀታ ጫማቸውን በእጃቸው ይሰፉ ነበር እንግዲህ እኛ ቁጭ ብለን ጫማችንን መስፋት የሚለው እዛ ሌቭል ላይ ደረጃ ላይ ራሳችንን ማውረድ አንፈልግም ቢሆንም ግን ራስሽን መከደም ተዋብ ያለው ነገር ነው ወይንም ደግሞ የራስሽን ስራዎች ለካዲም ምንድነው የሚባለው ማላከክ ወይንም ደግሞ ሀዲም ላይ መተው ብቻ ሳይሆን የሚመለከትሽንም ስራ ራስሽ መስራቱ ይሄ ውርደት እንዳልሆነ ሊያመላክቱንም ጭምር ነው ማለት ነው እሱ ብቻ አይደለም ካየን የፋጢማንም ህይወት ካየን የነቢያችን አለ ሰላት ወሰላም ልጃቸው እንግዲህ በህይወት እያሉ እስከ መጨረሻው ድረስ የነበረችዋ ፋጢማ ናት እሷም ብትሆን ካዲም አልነበራትም ካዲም አልነበራትም ስንል ታ አንዳንዴ ታቃላችሁ በድሮ ጊዜ እህል የሚፈጨው በእጅ ነው በድንጋይ ማለት ነው እና አንዳንዴ እጁ አስኪላላ ድረስ እናቃለን ስራ በስቶባት ማለት ነው እንግዲህ የነብይ ልጅ ናት ከእሷ የተሻለ ሊኖር አይችልም ካሰብንበት ማለት ነው እንደዛ የበለጠ ቦታ ያላት ሰው የሆነች እንኳን እጁ እስኪላት ድረስ የቤት ስራ ተሰራ ነበር እስቲ ማናችንን እዛ ደረጃ ድረስ የቤት ስራ የምንሰራ ብለን ራሳችንን እንጠይቅ ብዙ ሰው አለ ብዬ አላምንም እጁ እስኪላላት ድረስ የቤት ስራ የሚያበዛ ሰውሽን ተሻሽሏል ሁሉም ነገር አለ ግን እጁ አስኪላት ተሰራ ና በኋላ ላይ ነቢያችን አለህ ሰላት ወሰላም ዘንድ ትሄዳለች ለምን እርዳታ ፍለጋ ካዲም ፍለጋ ትሄዳለች ቤት ላይ አላገኘቻቸው እሳቸውም ማለት ነው ና ለአይሻ ትነግራት ይሄዳለች ትሄዳለች እንዲ እንዲ እጅ የተላላጠ ስራ በዛብኝ ና እስቲ አንድ ካድም ይመድቡልኝ የሚለውም ማለት ነው እና አይሻም ደግሞ ረሱላችን አለህ ሰላት ወሰላም ሲመጡ ጠብቃ ትነግራቸዋለች ያኔ ያው ቅርብ ናት ፋጢማ ቤቷ ለነቢያችን አለ ሰላት ወሰላም ቅርብ ነው ና ይሄዳሉ እነሱ ጋር ነቢያችን አለህ ሰላት ወሰላም ልጃቸው ቤት ይሄዳሉ ማለት ነው ሲሄዱ አልይም ፋጢማም ተኝተዋል እና ተነስተው መሀላቸው ቁጫ አሉ እንግዲህ ምን አይነት ፍቅር እንደነበራቸው በዚህ ታሪክ እንረዳለን ባልና ሚስት በተኛበት መሀል መቀመጥ ማለት አማች ናቸው ነቢያችን አለ ሰላት ወሰላም በጣም የጠበቀ ግንኙነት እንደነበራቸው የሚያሳየን ነገር ነው ማለት ነው እና ይቀመጡና ኸይር ነገርን አላመላከታችሁም ወይ ማለት ከካዲምም የሚሻላችሁን ለራሳችሁ ብታደርጉት የሚሻላችሁን ነገር አሉና ምን ነገሯት ሰላሳ ጊዜ ሱብናላህ ብትሉ የተናገሩት ግን ለሁለቱም ነው እዚጋ ልብ ሲናገሩ የነገሩት ለፋጢማም አልይም ባሉበት ማለት ነው ሰላሳ ጊዜ ስብሓንላህ ሰላሳ ሶስት ጊዜ አልሐምዱሊላህ ሰላሳ አራት ጊዜ አላሁ አክበር ብላችሁ ብትተኙ አሏቸው ይሄ ከካዲምም የተሻለ ኸይር ይሆንላችኋል ብለው ነገሯቸው ና ይላሉ ይህንን ዚክር ሁሉ ጊዜ ከመተኛታችን በፊት ብለን የምናደርግ ከሆነ አላህ ቅዋ ይሰጥሻል ማለት ስራውንም የምንቋቋምበት ሀይሉን ይሰጠናል ማለት ነው እንደዚሁም ደግሞ በጊዜያችንንም በረካንም ጭምር ይሰጠናል ብለው ለማዎች ተናግረዋል ስለዚህ ፋጢማ ልጃቸው እጁ አስኪላት ድረስ ስራ በስቶባት በተቸገረች ጊዜ ነብይ ናቸው አደለ እንዴ እንዲሁም እንኳን የሚከድማቸው ለልጄ ቢሉ በጣም ብዙ ተንጋግቶ ይመጣል ቢሆንም ግን ምን ነበር ያደረጉት ዚክሩን ያስተማሯት ፋጢማንም ቤተሰቧንም ዲም አላመጡላትም ነበር ዲም ለምንድን ነው ቤተሰቧን መከደሟ ከባድ አጅር ስላለው ነው እሱ ብቻ አይደለም ሰብር ማድረግሽ በሰዓቱ ብዙ ነገር አለ አደለ ሴት ስትሆኝ ብዙ ነገር ያደክምሻል ብዙ ነገር ያነጫነጭሻል ልጅ አለ ዚ የሚነዘነዝሽ አለ መጠበቅ አለብሽ ይሄ ሁላ ነገር እያለብሽ ተቋቁመሽ ሁሉንም ራስሽ በእጅሽ ነገሮችን ማድረግሽ ምን ይሆናል ማለት ነው ሰዋቡ ትልቅ ይሆንልሻል ለኡማውም ትምህርት ነው ያስተላለፉለት ማለት ነው ለምን ቤተሰብሽ መከደም በቃ ይሄ መገረድ አይደለም ወይንም ደግሞ ራስሽን ዝቅ ማድረግ አይደለም ወይ ደግሞ የገንዘብ ችግር ስላለብሽ አይደለም ወይንም ደግሞ የማንነት ችግር የማንነት ስንል አሁን በፋጢማ ኬዝ ካየን የነብይ ልጅ ናት በቃ ለማንነቷ ብሎ የሚከድማት ጭምር ነበሩ ግን የፈለግሽ ያህል ከፍ ያለ ቦታ ያለሽ ሰው ብትሆኝ እንኳን ቤተሰብሽን በእጅሽ መከደሙ የተሻለ እንደሆነ እውመቱን ለማስተማር ጭምር ነው ማለት ነው እና ቢቻል ቢቻል ለራሳችን በእጃችን ብናደርገው የተመረጠ ነገር ነው አጋሽ ሰው በአንፈልግ ግዴታ ሆኖ ስናገኘው ደግሞ ወይንም ደግሞ አስፈላጊ ከሆነ ጊዜ ጥበት ካለብን ይሄ ደግሞ ግዴታ በሚሆንበት ሰዓት ደግሞ አጋዥ ማምጣቱ ሸሪያችን የፈቀደውም ነገር ነው ማለት ነው እና እዚህ አንድ ነጥብ ደግሞ ረሱላችን አለ ሰላም ወሰላም ሀዲሞችም ነበሯቸው እንዲሁም ባሬዎች ነበሯቸው እና ይሄኛውም ምን ያሳያል ያው በሸሪያ እንደሚፈቀድ ማለት ነው መጠቀም እንደሚችል በረሱል አለ ሰላት ወሰላም ተግባራቸውን እንረዳለን ያው ሀዲም ማለት ነው ሀዲም ነው ለዛም ነው የነሳ ነው በብዛት ሀዲም ምንለው ነው እንጂ ባሪያ የሚል ህክሙም ደግሞ ሸሪያ ላይ በጣም ልዩነት አለው ከፍለሽ የምታሰሪ ሰው ባሪያ የግልሽ የሆነ ጌታዊ የሆንሽ ባሪያ በሚኖርሽ ሰዓት ህክሙ በጣም ይለያያል ሸሪያ ላይም ማለት ነው እና አንዳንዴ ብዙ ሚስኮንሰፕሽኖች ይፈጠራሉ በሰራተኛ ስቲ በባሪያ ሂሳብ የመመዘን አይነት ነገሮች ይስተዋላሉ እና ይለያያል ሁለቱ በጣም የሚለያዩ ነገሮች መሆናቸውን በዛው አስምር እሙ ስመይ አሁን ደግሞ ወዳንቺ ልምጣና ማለት ነው አሁን ላይ በሀገራችን ማለት ይቻላል ሌላማ ሀገራት ላይ በምናይበት ሲሽን በአሰሪ በሰራተኛ መካከል ብዙ የሚባሉ ግርግሮች ትርምሶች ሲከሰቱ እናያለን እና ያው ከሁለቱም ወገን የራሱ የሆነ ጥፋት አለው የሚል ነገሮች አሉ እና በመጀመሪያ ስቲ አሰሪዎች ሰራተኞችን ቀጥረው በሚያሰሩበት ጊዜ የሚሰሯቸው ጥፋቶች ምን ምንድን ናቸው በማወቅም ሊሆን ይችላል ባለማወቅም ሊሆን ይችላል ግን ከአሰሪ ወገን የሚታዩት ክፍተቶች ምንድን ናቸው የሚሉትን እናንሳ አኪድ አሁን እዚህ ጋር ጥፋት ስናነሳ ለአንዱ ለመወገን አይደለም በሁለቱም በኩል ጥፋት አለ እና ሁለቱም ያለበትን ጥፋት ካስተካከለ ያው ደና የሆነ ህይወት ይኖሯቸዋል ማለት ነው ይግባባሉ እና ብዙ ጊዜ አሁን አሰሪ ላይ እንደ ጥፋት የሚታየው ያውኛ የሚታየው ጥፋት ምንድን ሚደክማቸው የሚደክማቸው ማለት አሁን እንዴት ነው አሁን አንቺ ቤት ሰራተኛ ሳይኖርሽ የሆነ ነገር ትሰሪ ና ደካሚ ብለሽ አርፋለት ያለሽ እቺ የሚያርፉበትን ሰዓት አያመቻቹላቸውም ይሄን ስጨርሽ ይሄን ሰሪያለሽ ይሄን ስጨርሽ ይሄን ሰሪያለሽ ብለው ስራ ይደረድሩላቸው እና ነው አስበሽም ላይሆን ይችላል እኔ ነው ለተቀማሽ ሰማይ ቅርብ ነው እንደሚባለው ሁሉ እስካሁን ይሄን ሁሉ ሳስሪ ብሎ ከዛ ቁጣም ይከተላል ወይንም ስራቸውን ጨርሰው ተቀምጦ ሲያዩ ደግሞ ስራ ይፈቱ ነው የሚመስላቸው እሷም ሰው ናት ይደክማታል ማረፍ ትፈልጋለች አሁንም እኮ የቤት ስራ እኮ አንድ በጣም ምንራሳው ነገር ይሰለቻል አሁን ሰራት ተደጋጋሚ ስለሆነ ሁሌ ጠዋት ተነስተሽ ራሱ መጥረግ ነው ሁሌ ራሱን ሽንኩርት መላጥ ነው ሁሌ ማድቤት እንትም ማለት በጣም ይሰለቻል ሁሌ አዲስ ነገር የምታይበት ነገር አይደለም ስልቹ የሚያደርግ ነው የስራው ባህሪ ራሱ ማለት ነውእና ይሄን ዘነጋና ልክ ቁጭ ብሎ ስናዩ ስናያቸው እንዴ ስራ ፈታሽ ተብሎ ሌላ ነገር ነው የሚፈለገው ስራ ለመስጠት ማለት ነው በቃ ይሄን ቁምሳጥን ዘርግፊና ምን አርጊ አዋራው አንሽለት ምናምን ይባላል እና እንደዚህ መሆን የለበትም እኛ እነሱ እንዴት ነው ማየት ያለብን አሁን በዛ ቦታ ላይ ልጄ ብትሆን ኖሮ ምን ያክል ነው እንደዚህ እያለፋች ባያት የሚሰማኝ ማለት ነው እነሱም የሰው ልጆች ናቸው ይደክማቸዋል መተሳሰብ የሚባለው ነገር ያስፈልጋል ማለት ነው አሁንም ከዚህም ከቤት ስራ አልፎ አንዳንድ አለ የቤት ስራ ሁሉ እናሰራቸውና ከዛ በኋላ ደግሞ ዘመድ ቤት ተኪዶ ደግሞ ሁም ዘመድ ቤት ሁኔታ አሁን ይሄኛው ግዴታም የለባቸውም ሲጀመር መስራቱ ማለት ነው ለምን እኛ ስምምነታችን ምንድን ነው የእኛ ቤት እንድሰራ ነው እንጂ ከዘመድ ቤት ጭምርም እንድሰራ አይደለም እና የቤት ስራ ያስጨርሷቸውን አሁንም ዘመድ ይሄዱና ያሰሯቸዋል ማለት ነው ከዛ በኋላ ትንሽ እንኳን ሲያወሩ ሲያያቸው ይቆጣሉ ስራ እያሰራቸው አይደለም ተብሎ ማለት ነው ሌላ ደግሞ በጣም ብዙ ጊዜ ጥፋት ምናጠፋው አላ የጠብቀንና አሁን እንዴት ነው ጋር ከጓደኞች ጋር ስትሰባሰቢ ምን ማውራት ይጀመራል ስለሰራተኛ ፋይል ይከፈታል ያኔ እንደዚህ አድርጋኝ እች እንደዚህ ብላኝ ልጄ እንደዚህ አድርጋብኝ እና ይሄኛው ምንድን ነው ሁላችንም ሰራተኞቻችን ምናቃቸው ከሆነ ሐሜት ነው የሚሆነው ይሄ ደግሞ ሀሜት እናቃለን በጣም ትልቅ ነው ወደ ትልቅ ከባድ ኃጢአት ነው እስከ እስከ እስከማበላሸ ድረስ እንኳን የሚደርስ ከባድ ኃጢአት ስለሆነ ራሱላችን ለ ሰላት ወሰላም እስራና ሚዕራጅ ሲያደርጉ በብረት ጥፍር ፊታቸውን ሲቧጭሩ አይተው ነበር ረሱላችን ለ ሰላት ወሰላም እና ይሄኛው ምንድነው ብሎ ሲጠይቁ እነዚህ ያው ሀሜትን የሚሰሩ ሰዎች ናቸው ተብሎ ረሱል ለ ሰላት ወሰላም ተነግሯቸዋል ማለት ነው ሌላ ደግሞ በጣም እዚህ ጋር ማንሳት መፈልገው መጠንቀቅ ያለብን አሁን እቃ ይሰበራል እቃ ይሰብራሉ ምንድን ነው የሚያደርጉት ሁሉም ላይሆን ይችላል ከደሞዛቸው ይቆረጣል ይሄኛ የሸሪአ እንትን አለው ክም አለው ዝም ብለን መቁረጥ አንችልም መጀመሪያ እነሱ የተሰበረው እቃ ማለት ነው እነሱ ተገቢውን ጥንቃቄ አድርገውለታል ወይ ያላደረጉ እንደሆነ በደሞዛቸው ሊቆረጥ ይችላል ግን ያደረጉ ከሆነ ግን መቁረጥ አይቻለም ያለ ሀቅ ብራቸውን እያወሰድን ነው ግን እኔ እዚህ ጋር ማለት መፈልገው ግን እኛ ችለን ነው አደለ እየከፈል እያሰራን ያለ ነው እና ብን መክራቸው ማለት እዚህ ጋር በጣም ባናጠብቀውነፍስያን ይፈታተናል ይሄ ነገር ማለት ብዙ ደሰብሻ መሰሬ አይ የእውነት ውስጥሽን ይፈታተን ይሸላ አንቺም ለፍተሽ ደክመሽታ ከዛ በኋላ ደግሞ እንዲሁ ማለት በደቂቃ መሀል እንዲ ሲበላሽብሽ ማየት የእውነት ነፍስያን ይፈታተናል እና ውስጣችንም ዋጥ ማረግ መቻል አለብን ነፍስያሽም በጣም መርገጥ መቻል አለብሽ አንቼ የለፋሽለት ያሁላ ገንዘብ አውጥተሽ ያመጣሹን ነገር ማለፍ ምናልባት እቃውን ደግመሽ መግዛት ናች ሊከብድሽ ይችላልናገበያ ላይም ላይኖር ይችላል እና ከራስ ጋር በጣም መወያየት ይጠይቃልኝ ሌላ ግን አሁንም በጣም ማስተውለው ምንድን እኔ ለራሴ ራሱ በጣም በቃ የሚዘገን ማለት ነው አሁን ምን ይከሰታል እርግጠኛ ነኝ አስቦት አይደለም ይሄ የሚያደርጉት አሁን ትልቅ ሰዎች ጋር ደግሞ ብዙ ጊዜ ይታያል ለምሳሌ አሁን እራት ቀርቦ ምን ይባላል እንጀራ ምጭ ይባላል እንጀራ ታመጣለች አሁንም ወይ ማንኪያ ምጭ እ ታመጣለች ወጣ ሙቂ እሺ አሁን እራት ቀርቦ አስር ሁሉ ይችላለች ይሄኛውን ሙቀሽ ሙቀሻ ለታል አሙቃስ ከምትመጣ አይጠብቁም ይረባቸው ሊበላሉ አይደለም በቃ በቃ በልተናል መልሽ ይላታል ይሆነ በጣም ማመላለስ ይሄኛው በጣም እነሱ አሁን ለብሩ በጣም ሙህታጅ ሆኖ ነው እንጂ የበታች መስራት በጣም ከባድ ነው ይህኛው ነገር ብንረዳላቸው በጣም ደስ ይለኛል እንኳን አንቺ ሌላ ሰው ሳይሆን ልጆችሽ ራሱ አሁን በልተው ምትወጃቸው ልጆችሽ በልተው ሳይነሱ ሄደው አንቺ ደክሞች ከስራ ለአንቺ ሲቀመጥ እሱን ሳህን ምን ያክል ነው የሚያናድደው በጣም ያናድደን የምትወጁ ቤተሰብሽ ራሱ ማለት ነው ዘመድ አደለች ምን አደለች ሁሌ በየደቂቃው ስሟ እየሰጠራ ቀንና ለሌት ማለት እና አንዳንድ ነገር ቅድም እንደተባል ራሳችን ብንከድም ባናመላልሳቸው ብናዛቸው ራሱ አሁን ወጡና ሙቅ እንጀራውን ከሚባል በየደቂቃው አንድ ላይ ሰብሰብ አድርገን እና በቃ ሁሉንም አንድ ላይ ይዞ እንዲመጡ ብናደርግ ማለት ነው ሌላ ግን በጣም እዚህ ማለት መፈልገው ሰው ቤት መስራት ማለት እንዴት ነው ስራው ከባድ ቢሆንም የተንቋሻሸ ስራ ግን አይደለም ለምን ረሱልም እንዳሉ ነው ስለ ላሁ ወሰለም የተከበረ ስራ ማለት የተከበረ ብር ማለት አንድ ሰው ለፍቶ የሚያመጣው ብር ነው በእጁ ለፍቶ አሁን እንጨት ለቀማ ሊሆን ይችላል ድንጋይ ፈልጦ ሊሆን ይችላል እንደዚህ ለፍቶ በቀላቡን አንጠብጥቡ የሚያመጣው ብር በዲናችን በጣም የተሞገሰ ብር ነው ለዚህ እንትን ሰራተኝነትም ዝቅ አድርጎ የሚያዩ ሰዎች በጣም ስት ናቸው ስራ ክቡር ነው ሀላል እስከሆነ ድረስ ስራ ምንድን ነው ክቡር ነው ማለት ትፈልጋለ ያው ከጠቀሻቸው በተጨማሪ ደግሞ ብዙ ሰው ዘንድ የሚስተዋሉት ምንድን ነው ይሄ እንዴት ነው ከመናቅ አልፎ ደግሞ አለ? አሁን ምግብ ሲቀርብ ያልሹን ትራፍ የመስጠት ነገር አለ ከዛ በተጨማሪ ደግሞ እንደገና ፔመንት በሰአቱ ያለመክፈል ጉዳይ አለ እሱ ብቻ አይደለም አሁን እሱ የጠቀሰቻቸው ብቻ ሳይሆኑ አንዳንድ ቤት ላይ እንዲያውም መብታቸውን የመዳፈር ነገር ሁላ ይታያል መሳደብ አንዳንድ ቦታ ላይ መሳደብ ኖርማል ነገር ነው ሰራተኛ ከሆነ እንዲያውም መሰደብ ያለበት እስኪመስልሽ ያህል ነው የሚሳደቧቸው ለትልቅ ለትንሹ ንግግር ማብዛት መነጋገር ከእሱ አልፎ ብሶ ደግሞ መማታት ሁላ የሚማታ አሰሪ ሁላ አለ ይሄ እንግዲህ የሸሪያ ህኩሙ በጣም ከባድ ነው የሚሆነው አንድን ሙስሊም ያለ ሀቅ መምታት ማለት ይሄ ሌላ ወንጀል ውስጥ መግባት ማለት ነው እና መማታቱን ለሚማታል መሳደብ እርግማን የሚያበዛ በተለይ እንደተባለው ትልልቅ ሰዎች ያሉበት ቤት ሲሆን በቃ እርግማን በእርግማን ናቸው እና አንዳንዴ እነሱ ራሱ እስኪሰማቸው ድረስ ይሆናል ሁኔታው እና ይህን በተለይ በጣም መጠንቀቅ አለብን መራገ የሚባል ነገርና መሳደብ መማታቱ ላይ በጣም ራሳችንን ልንቆጣጠር ይገባል ማለት ነው እሱ ብቻ ሳይሆን እንደማንም ሰው ደግሞ ወጥተው የሚሰሩት ገንዘብ ለማግኘት ነው ያ እስከሆነ ድረስ ደግሞ ክፍያቸውን በጊዜው መክፈል አሁን ሰራተኛ ሲሆኑ በብዛት ካስተዋላቸው የቤት ሰራተኛ ወር ሲሞላው ደሞዝ እዛ ለተለያዩ ምክንያቶች አንደኛ ትሄድብኛለች የሚል ፍራቻ ሊሆን ይችላል ጊዜውም ደግሞ ያን እውነትም ስለሚያሳምንሽ ማለት ነው ደግሞ እስከወሰደች ቤትላ ከፍታ እርግፍ አርጋ ጥላ የምትሄድበት አጋጣሚዎች አለ ያንም ለመቆጣጠር ሊሆን ይችላል አንዳንዴ እሱ ብቻ ሳይሆን ደግሞ እውነት ደግሞ ቤተሰብ የሚጠብቃት ሊኖር ይችላለች ልጅ በእሷ ደግሞ የሚተዳደር ሌላ አካል ሊኖር ይችላል እና የምታሳድገው ልጅ ሊኖራት ይችላል እናት አባት ሊኖራት ይችላል ስለዚህ ደሞዛቸውን ደግሞ በጊዜው መክፈል አስፈላጊ ይሆናል ማለት ነው ከሌለንም አሁን አልወሰድኩም የራሴንም ደሞዝ አግባብተም ማለት ነው በማይከፉበት መንገድ ካዘገየንባቸውም ልናዘገይባቸው እንችላለን እንጂ ደሞዛቸውን አንዳንድ ቦት ጭራሽ መከልከል ሁላ አለ እንዳልሹ የተበላሸ ደግሞ ምንም በባዶ ማስወጣት ሁላ ይኖራል አንዳንዴ ማለት ነው እና ይህን ይህን ነገር በጣም ልናስተውለው ይገባል እሱ ብቻ ሳይሆን ሰራተኛ ሲኖርሽ መስራት ያለብሽ ሁላ አይመስልሽም አንዳንዴ ቤትሽን መከደሙ ሁላ ያለበት ማይመስለው ሰው አለ የሆነ የሚከፈለው አካል የሚሰራ ስላለ ዞር ብሎ ምንም ነገር ሀጃውን ማይ አሰሪ ሁላ አለ ያን ያህል ደረጃም እኛም ደግሞ መሆን የለብንም እንደተባለው አጅሩ ትልቅ ስለሆነ ቤተሰብ ሽም መከደም በቻልሹ ነገር አንቺም ደግሞ መተጋገዙ መተሳሰቡ በጣም ጥሩ ይሆናል እንዴት ነው ሰው የፈለገው መጥፎ ቢሆንብሽ አንቺ ጥሩ ሆነሽ ማሳየት መቻሉ ደግሞ ያንንም ሰው ያገራልሻል ማለት እና ራሳችን መከደም ሚለውንም በአንድ ሰራተኛ ሲኖርሽ በተለይ እኛ ራሳችን መስራት ያለብን አይመስለንም እና ብንሰራ ልጆቻችንንም ደግሞ እንዲያግዟቸው እንዴት ነው አንድ ሰራተኛ ሲሄድብሽ እኮ ልፋቱን ታየዋለሽ አደለ ለራስሽ ታቂዋለሽ እና አዎ እነሱ ደግሞ እንደዛ ሰርተው ይደክማሉ ይለፋሉ የሚለውን ነገርም ግንዛቤ ውስጥ ማስገባት ያስፈልጋል ልጅም ካለ አንቺም ካለሽ ማገዙ ሁሉም የየራሱን የሆነ አስተዋጽኦ ማድረግ መቻሉን ብናስለምድም ለራሳችንም አጅሩን እንድንካፈል ማለት ነው ጥሩ ይሆንልናል ተከፍሏት አደል ተብሎ ሀያ አራት ሰዓት ብዙዎቹን ጠቅሳቸው አልችሙ በጣም በተለይ ሀገራችን ለሚስተዋሉ ነገሮች ቁጭ ሲሉላ የሚበሳጩ አሰሪዎች አሉ ማለት ራስ ሽብቶኝ የማታረጊውን ነገር ሌላ ሰው ላይ ማድረግ ነው ብያ አላስብም ልጆች ይኖሩሻል ምን ይኖሩሻል ወደፊት የልጆች ጠፋንታ እንኳን ምን እንደሆነ በማታቂበት ሲችሽን ላይም ራሽንም ወንጀል ውስጥ በሚከት ሲችሽን ላይም እንደዚህ ያህል መዳፈሩ አግባብ ነው ብዬ አላስብም ከዛ በተጨማሪ ደግሞ ይሄ ቤተሰብ ጋር ተሰብስቦ አንዱ ቤት ወደ አንዱ ቤት ሰራተኛ በማድረግ ድሮ አረብ ሀገራቶች ላይ የነበሩ ነገሮች ናቸው እህቶቻችን ሲያወሩ ነበረ ቤተሰብ ጋር ሲወስዷቸው ትልቅ ፋሚሊ ሊኖችን ወደዛ አሁን ደግሞ ወደ ኢትዮጵያ መጥቷል ወደ ኢትዮጵያ መጥቶ ደግሞ እዛ ቤት ሄደሽ ያው ሰውናት ናት ብሎ አለማሰብ ነው እኮ ይሄ እኮ ባጭሩ ትደክማለች ብሎ አለማሰብ ነው የአንችን ቤት ስራ ሰርተሽ አስጨርሰሽ ድጋሚ ደግሞ ወስደሽ ሌላ ቦታ የዛን አይነት ስራ ማሰራት ማለት የውነት ማለት ይከብዳል ለራስሽ ማታረጊውን ነገር ሰው ላይ ገና ለገና ገንዘብ ተከፈላት ብሎ ያን ጫና ሰው ላይ ማሳደርም አግባብ አይደለም ህሊናችን ሊወቅሰን ይገባል በጭሩ ሌላውን ሸሪአውን ሁሉንም ከጎን ብናደርገው ራሱ ከህሊናሽ ሊወቅሰሽ የሚገባው ነገር ነው እና የሰው ልጆች ናቸው በቃ እንጀራ ነው ያስወጣቸው ና ማክበር አስፈላጊ ነው አንዳንዴ ደግሞ እናስተውላለን ስራ ታባዥ ላታለሽ ማባዛት ስንል አሁን ለምሳሌ አንቺ ብቻ ሆነሽ ከሆነ ቤቱ ላይ ሰራተኛ ከሌለሽ ማታረጊያቸውን ነገሮች ሰራተኛ ሲኖርች ታረጊያለሽ ለምሳሌ በአንድ ትሪ የሚበላ ከሆነ በተለያየ ሳህን ስትሰሪ ራሱ በአንድ ቃ ምትሰሪ ከሆነ ስንት ድስጥ ታበላሻለሽ ምናምን ይሄ ስራ የምታወላ ልጅላቸውንም ነገር እኔ ብሆን ብለን አስበን እነሱም የሰው ልጆች ስለሆኑ ባናበዛባቸው ጫና ጥሩ ነው የአለማስተዋል ጉዳይ ይመስለኛል ማለት ረጋ ብለሽ ቆም ብለሽ አንዳንዴ ነገሮችን ማስተዋል አግባብ ነው ብዬ አስባለሁ ሁሉም የሰው ልጅ ነው የተለየ ፍጡር አለ ብዬ አላስብም እንዳልሹ ደግሞ እንጀራ ነው ያስወጣቸው እንጂ እነዚህ ሰዎች ከሀገራቸው ሜቢ እንደነዚህ ሰዎች ሁሉ ነገር ተሟልቶላቸው ቢሆን ኖሮ ከሀገራቸውም ከኖሩበትም ሶሳይቲ ተሰደ ወደ ሌላ ከተማ መጥተው የሰው ቤት ሰራተኝነት እንዳለችው የሰው ቤት ሰራተኝነት በነገራችሁ ላይ የሚናቅ ስራ አይደለም ሰውን መከደ ማለት የሚናቅ ስራ አይደለም ረሱላችን አለ ሰላት ሰላም የጠቀሰችው ነገር ስላለ ያሉት ነገር ስላለ አለ በጣም የጠቀሱ ነገር ልብስ ማሽን ይጠቀሙ የነበሩ ሰዎች በእጃ ሳጥባሉ ሽንኩርት በማሽን ብትፈጭ የነበረችው ነው በእጁ ከተፊት ትላታለች የልጆች ዩኒፎርም በሳምንት ሁለት ታጠብ በየቀኑ ይደረጋል ማለት ነው ይህን ያህል እኔ እንጃ ትንሽ ብቻ ህሊና የሚባለው ነገር ላይ አሁን ላይም የራቀን ስለመጣ ይመስለኛል ሌላ ደሞ ምናለን በጣም የሚያስቀኝ ማለት ነው ልክ ልትሄድ ስትል በቃ ተሰናምተ ልትሄድ ስትል በቃ ቤቱን ሁሉ አዘረግፈሽ ልብስ ታወጫለሽ ምን ያለሽ ምናምንና ሁሉም ነገር ያሰራችው ምንጣፍ ያሳጥባሉ ምናምና አንዳንዴ ግን ማለት አሰሪው ላይ ብቻም አንዳንድ ሁኔታ ላይ አትፈርጅም ለምን በተለይ በተለይ አጋጥሟችሁ ከሆነ ኒንጃ ግን ቤት ማቱይ ሰአት ወይ ደግሞ አንቺ በማታይበት ሰአት ስሩ ብለሽ ምታዥን በትክክል እንዲሰራልሽ የምትፈልጊውና ነገር ይደባበስና በኋላ ላይ ስታዩ እውነትም ትናደጃለሽ እና የዛ አይነት ነገር ይመስለኛል በኋላ ልትሄድ ስትል ሁሉንም ጉድ ስታይ ነው አድርጊ እንደ አዲስ እንትምትዩና ከስር ከስር የምንከታተል ከሆነ አስለን እንደዚህ አይነት ችግር አይ ጉድ ባይኖር አንዳንድ ሰው በቃ ባህሪ ነውሰራተኛሄድ ሲል በቃ ሁሉም ነገር ያሰራቸው ማለት ነው ቤት ውስጥ ምንቀር ረስኪ ድረስ በቃ ምንጣፍ ያሳጥቧቸዋል ልትሄድ ነው እኮ እውነት የምንሰማው ነገር ነው እንደም በተደጋጋሚ እና ልትሄድ ነው እኮ ስለዚህ ቶልቶሎ ላሰራት ምናምን አይነት ነገር ማለት ነው እንትን ነው በኋላ እኔ ላይ እንዳይሆንብኝ የሚል ስጋ ስራው እንዲቀልል እንዲቀልልሽ ያው እነሱን ተሰር አላ ብጀን ሁላችንንም ወደ ሌሎኞቹ ርዕሰ ጉዳያችን ንምጣና ቀጣዩ ርዕሰ ጉዳያችን ያው ሙስምያ በአሰሪ በኩል የሚታዩ ክፍተቶችን አንስታለች ኛም የተወሰኑትን ጠቅሰናል አሁን ላይ ደግሞ ሰራተኞች ላይ የሚታዩት ጥፋቶች ምን ምንድን ናቸው ሚሉትን እናንሰሙ ያው ከሰራተኛው በኩል ሆነች ደግሞ ስታዩ የሚጠፉ ጥፋቶች አሉ ብዙ ጥፋቶች ለምሳሌነት ያህል እንጥቀስና አንዳንዴ የምትታዘዥ ስራ አለ በትክክል አለመስራት አሁን ለምሳሌ ቤት አጅ ስትባይ እንዴት ነው የሚታይ የሚታየውን ነገር ብቻ ደባብሶ መሄድ ወይንም ደግሞ ጥንቃቄ የሚፈልጉ ስራዎች ይኖራሉ እነዛን አይነት ስራዎች ከጥንቃቄ በጎደለው መልኩ መስራት አሁን ለምሳሌ ለቀማ ሊሆን ይችላል ታቃላቸው አደለ በትክክል ያልተለቀመ ነገር ስትበዩ ድንጋይ ቋ ሲልብሽ እና ጥንቃቄ የሚፈልጉ አይነት ስራዎች ሲሆኑ በጥንቃቄ ጉድለት መስራት ማለት ይሄ አግባብ አይደለም ያም ሰው ደግሞ የሚከፍልሽ ለምንድን ነው ስራው እንዲሰራለት እስከሆነ ድረስ አንችም ደግሞ በሀቅ ሰርተሽ መገኘት አለብሽ ማለት ነው በአጭሩ እና የዚህ አይነት ነገሮች ይኖራሉ ሌላው ደግሞ ሁለት ሰራተኛ ወይ ደግሞ ከዛ በላይ በሚኖርበት ጊዜ ደግሞ ሁሌ አሰሪ ማማት የሚባል ነገር አለና ትልቅም ትንሽም ተናገሪ ለክፋትም ተናገሪ ወይ ደግሞ ለምክር የምትናገሪያቸው ነገሮች እያዝና ሁሌ አሰሪ ማማት አይነት ነገር ይስተዋላል እና ይሄ ነገር አሰሪ ሰራተኛ ስትሆኝ ብቻ ሳይሆን ሸሪያው ያስቀመጠልሽን መስመር አለመተላለፍ ነው ባጭሩ እና ማማት የሚለውን ነገር አሰሪም ሁኝ ሰራተኛም ሁኝ እንደተባለው ከባድ ወንጀል ስለሆነ መዳፈር አይኖርብንም ማለት ነው ሌላው እንደ ራስሽ አድርገሽ አለማሰብ ሁልጊዜ የሰው ንብረት ሲሆን ኬርለስ የምንሆነው ነገር አለ አደለ እንዴ እኛ ራሳችን ለፍተን ሰርተን ያመጣነው ነገር ላይ በጣም ጠንቃቃነን እንዲበላሽ አንፈልግም እንዲባክን አንፈልግም ግን የሰው ስለሆነ በጣም ብክነት ይታያል አልፎ አልፎ በጣም ስልሽ አንዳንዴ እንዲያውም በሚገርም ሁኔታ በጣም ብክነት ይታያል ደግሞ ምን ይጎልባታል አላት የሚል አስተሳሰብም ስላለ ያ አሁን ከባድ ችግሩ አለመግባባት እየፈጠረ ያለው ያ ይመስለኛል አላት የሚል አመለካከት ወይንም ደግሞ ከሱ አይጎድልም ራስሽን ሁሌ ተበዳይ አድርገሽን እንደማሰብ ማለት ነው ሀቃቸውን በነካሽ ጊዜ አንቺን በዳይ መሆንሽን ማወቅ አስፈላጊ ነው እና ኤሌክትሪክ አብርቶ መተው አይነት ነገር ይሄ ከባድ ብክነት የሚፈጥሩ አይነት ነገሮች አሉ ጋዝ አብርቶ መተው ወይንም ደግሞ አሁን ስንጠቀም ለምሳሌ አንድ ሽንኩርት ከትፈሽ የምትጨርሽውን ነገር ብዙ ስላየሽ ተነስተሽ ማባከን አይነት ነገር ይኖራል አስቤዛ ማበከን ይኖራል እሱ ብቻ አይደለም የሰውን ጊዜ ማባከንም ይሄ ብክነት ተብሎ የሚቆጠር ነገር ነው እና ሰራተኛውም ቢሆን ይሄ ነገር ላይ አትኩሮት ማድረግ ይገባዋል ማለት ነው ሌላ ደግሞ የስራ ሰአትሽን አክብረሽ መስራት አሁን በውል የተደነገገ የሰራተኛ የስራ ሰአት የሚባል ነገር የለም የቤት ሰራተኛ ስቶኝ ከጠዋት እስከ ማታ በቃ ነው ተብሎ ይታሰባል ያ ትክክል ነገር አይደለም የእውነት መገደብ ያለበት ነገር ነው ብዬ አምናለሁ በራሴ በግሌ አምናለሁ ለምን አንድ ሰው ቢሮ ወቶ ሲሰራ የሚሰራበት ስምንት ሰዓት አለው ተብሎ የታወቀ ነገር ነው ይሄ ህግ የደነገገለት ነገር ነው የቤት ሰራተኛ ጋር ስትመጪ ግን የለም የዛ አይነት ነገር ተለምዶ ነው ስለዚህ በተለምዶ መሰረት ነው የሚሄደው ማለት ነው ቢሆንም ግን አንዳንዴ ስራ ሰአት ብለን በጣም አሁን ምንፈልግባቸው ሀጃ ምንሆንባቸው ሰአቶች አሉ ስራ መውጫ ሰዓት ለምሳሌ ቁርስ የሚበላበት ሰዓት ላይ በቃ የምትፈልጊባቸው ሰዓት ነው አንዴ ከሄድሽ በኋላ ኮ ሲቀመጡ ቢውልም አንቺ ችግር ሻደ ወይም ደግሞ ደንታሽ ላይሆን ይችላል ላይ ከፋሹን ላይ ይችላል ሌላ ስራቸውን ቅስ እያሉ ቢሰሩ ችግር ላይኖርብሽ ይችላል መውጫ ሰዓት መግቢያ ሰዓት ላይ እንደዚሁም ደግሞ ልጆች ከትምህርት ቤት ሲመለሱ ምሳ ሰዓት የምንላቸው ሰዓቶች ሀጃ የምትሆኝበት ሰዓት ነው ሰው የምትፈልግበት ሰዓት ነው በዛ ሰዓቶች ላይ ስልክ በጣም ማውራት ኤክሰስ የሆነ ማለት እኔ በውስጤ ብዙ ሰዎች ችግር ነው ያነሳ እኔ አሁን ይሄ ለራሴ የሚያበሳጨኝ ነገር ነው ስራ ሰዓት ላይ አንቺ ተጣድፈሽ ወይ ቸኩለሽ ወይ እንግዳ ጠርተሽ ያን ሰው ለማስተናገድ እየተሯሯጥ ስልክ ተይዞ በቃ ማይቋረጥ ስልክ ከተያዘብሽ ይሄ ያበሳጫል አደለ እንዲ ይሄ ግን አግባብ አይደለም ምንድነው ግን በጣምሰው መብት ውስጥ መግባት አያስፈልግም እንደሆነ ታቂርሽ በጣም ምንረሳው ነገር በጣም የሚከፋኝም ነገር አንቺ አሁን ከጓደኛሽ ጋር ስትገናኝ ከእህትሽ ጋር ስትገናኝ እኮ የሆነ ታወር ያለሽ የሆነ ውስጥሽ ያለ ጭንቀት አውርተሽ የሆነ የምተነፍሽም ነገር አለ እነሱ ከቤት አይወጡ ከማንጋ ነው የሚገናኙት ሁሌ አድርጌ አታድርጊ እየተባሉ እያለ የሆነ ስፔስ ያስፈልጋቸዋል ሙሉ በሙሉ ስልክ ሲያነሱ የሚናደድ አሰሪያለ ይሄ ትክክል አይደለም ግን ያው ስራ ሰዓት ላይም ሰዓቱ ሰዓት ላይ ሴንሲቲቭ ቢሆኑ አዎ እኔ ማንሳት የፈለኩት ምንድነው የምትነጋገሪበትን ሰዓት ማየት አሁን እኮ ማንም ሰው ቢሮ ሰራተኛም ብትሆኝ ቢሮ ስራ ሰዓቶች ላይ ስልክ አንስተሽ ብታወሪ አለቃሽ ስም አይልሽ ነው ማለት ወይ ሀኪም ቤት ሰራተኛ ሆነች ፔሽንት እያከምሽ ስልክ አንስተሽ ማውራት ይሄ ከስርአት የወጣ ነገር ነው እና እንደዛ ደግሞ ስራ ሰዓት ላይ ስልክ ባይነጋገሩ በጣም የሚያቀያይመን ከነሱ ጋር የሚያጋጨን ትልቅ ነጥብ ይሄ ሰሞኑ በቃ ይህንን ሁሉም ሰው ኮምፕሌን ሲያረግም የምሰማው ይሄን ነው ባይሆን ጥሩ ነው ለምን ወይ ደግሞ ስራ ላይ ነኝ ብለሽ ስልክ መዝጋት ይሄ ለስራ ሽ ያለሽንም ክብር ያሳያል እና የስራ ሰዓት ላይ ስልክ አለማድረግ ሌላኛው ደግሞ ባለቤት በሌለበት ጊዜ ቤቱ ላይ የሰውየውን ፕራይቬሲ መጠበቅ መቻል አለብሽ ፕራይቬሲ ስንል እንዴት ነው እንዲታዩብሽ ማትፈልጊያቸው ነገሮች ሊኖሩሽ ይችላሉ እንዲነኩብሽ ማትፈልጊው ነገር ሊኖር ይችላል ባለቤቱ የለም ብለሽ መዳፈር የሌለብሽም መንካት የሌለብሽም ነገር ደግሞ መንካት የለብሽም ነው ቢኖር የምትጠነቀቂያቸው ነገሮች ሳይኖርም መጠንቀቅ መቻል አለብሽ ማለት ነው እና አንዳንድ ሰው በተፈጥሮ ነገሮቹ እንዲነካበት ማይፈልግ ሰው አለ ወይንም ደግሞ አንዳንዴ ደግሞ ምንድን እንዴት ነው ለየት አድርገሽ የምታያቸው ነገሮችሽ አሉ አደለ ለምሳሌ አሁን ስትወጪ የምትለብሹ ልብስ በሌላ ሰአት እንዲወጣብሽ አትፈልጊም ወይ ደግሞ ደብቀሽ ነው የምታስቀምጩ ያ ነገር ምንድን ነው ብሎ ከፍቶ ማየት በሌለሽበት ብዙ ነገር አለ እሱን እሱን ብዙ ነገር አለ እና ባለቤቱ በሌለበት ቦታ ላይ እንዲነካበት ማይፈልገውን ነገር አለመንካት ይህ ነፍስያ መቆጣጠር በጣም ይጠይቃል አያዩሽም መኝታ ቤት ክፍት ይሆናል ብዙ ነገር ግላጭ ላይ ሊኖር ይችላል እና ራስሽም በጣም እንዴት ነው ስራት ማስያዝ መቻል አለብሽ መነካካት ማየት ሀታ አልበም አስቀምጠሽ እንዲታይብሽ ካልፈለግሽ ያናል በማገላብጦ ማየት አይነት ነገር ደስ ነገሮች አሉ አንዳንድ ሰው ዳያር ያስቀምጣል ወይ ያስቀምጣሉ ያን ከፍቶ ማንበብ የዚህ አይነት ነገሮች ማለት ፕራይቬሲ የሚነኩ አይነት ነገሮች ላይ ባይገኙ ጥሩ ነው ይህንንም መጠንቀቅ አለብሽ እሱ ብቻ ሳይሆን በሌለሽበት ሰዓት ሰው ማስገባት ቤተች ላይ ይሄ እንዴት ነው መዳፈር ነው እንበለው በጣም መዳፈር ነው እና አንዳንድ ነገር አለ የዚህ አይነት ነገሮች እንሰማለን እናያለን በሌለሽበት ሰዓት እስክ ተጠብቆ ሌላ አካል ማስገባት እንደዚህ አይነት ነገሮች አሉ እሱ ብቻ ሳይሆን አንቺም ደግሞ መውጣት ልክ ባለቤቱ ሲወጣ ተጠብቆ በሩን ከኋላ ቆልፈው ቤትሽ ምን ላይ ሆን አንቺ እዚጋ ቤትሽ ይጠበቅልኝ ብለሽ ይሆናል ሰራተኛ ራሱ ያስቀምጥሽ ተከትሎሽ የሚወጡም አሉ እና እንደዛ መሆን የለበትም አማናቸው ላይ መገኘት አማናችን ላይ መገኘት መቻል አለብን አሰሪም ሰራተኛም ብትሆኝ ይሄ ሸሪያው ያዘዘበት ነገር ነው አማና የተሰጠሽን ነገር መወጣት መቻል አስፈላጊ ነው ካልቻልሽ እኔ ይህ ነገር ከአቅሚ በላይ ነው ልወጣው አልችልም ብለሽ ለአሰሪሽ ማሳወቅ ይገባሻል ማለት ነው አለበለዚያ ግን ሀላፊነቱን ከወሰድሽ በኋላ አጉድለሽ ብትገኝ ይሄ የሚያስጠይቀንም ነገር ጭምር ይሆናል ማለት ነው እና ለምሳሌ ያህል እነዚህ ነገራቶች ያስተዋልኳቸው እኔ በግሌ ያስተዋልኳቸው ነገሮች ናቸው ክብራትና ክብራን ተመልካቾቻችን እየተከታተላቸው የምትገኙት ሴትነት ፕሮግራማችንን ነው ከፍታ ቆይታ በኋላ እንመለሳለን አብራችሁ ቆዩ ተመልሰናል ክብራትና ክብራን ተመልካቾቻችን ከረፍት በፊት ስናነሳቸው የነበሩ ርዕሰ ጉዳዮች ነበሩ ከዛ ጋር ተያዥ የሆኑ አንድ ሁለት ነጥቦችን አንስተን ወደ ሌሎች ጉዳይ የመንገባ ይሆናል ማለት ነው ሙስመያ ወደ አንቺ ልምጣ አንቺ አንድ ሁለት ምታነሹ ነጥባለሽ ብዬ ያስባለሁ እና ብዙ ጉዶች አሉ ያው ሁሉንም ጠቅሰን አንጨርሰውም ግን ያው ለትምህርት ያክል ግዴታ አንድ ሁለት ማንሳት አለብን አማና የተባለው ጋር ብዙ ጊዜ የሚጣስ ነገር ነው አሁን ባለቤት በሌለበት ጊዜ እንጀራ መሸጥ አይነት ወይ ዳይፐርም ሊሆን ይችላል እንዲሁም ባለቤት ሳይኖር ልብሶቻቸውን አውጥተው ለብሰው ቡና ፍልተው እጅ ከፍንጅም እንጅም እንደዚህ የተደረገ እና እንደ ትምህርት ለሁላችንም እንዲሆንም አንድ የሰማሁት ታሪክ አለ ከዚህ ጋር ያይዥ መጥቀስ የምፈልገው ይሄኛው ምንድን ነው ሴትያው ደግሞ ውስተኛ ናት ያው ደሞስተኛ ማለት ታቃላችሁ ወሩን እንደምንም ብሎ እያብቃቃ የሌለው ጊዜም ያው እንትን እያለ ሚኖር ነው እና እሷሁን ያው ቅቤ ባልተወደደበት ጊዜ ማለት ነው በአሁኑ ጊዜ አይደለም ምን ታረጋለች ያው ቅቤ የወሯን ትገዛለች ደሞ ስትወስድ እና እሷ ለወር ብላ ነው የምትገዛው ሰራተኞቹ ግን ልክ እሷ ስትሄድላቸው በፍርፍርት ያለሽ በምንት ያለሽ በሁሉም እያስገቡድብን አድርጎ ይበዳሉ እና ወርሳይ ሞለ ቶሎ ያልቃል እና በእውነት ታልቅስ ነበረ ሴትዮ በ አሁን ከየት ነው ማመጣው ምን ብር የላትም ና ድሮ ያው ቅቤ ሳይወደድ ሰው ለምግብ ለመስራ ይጠቀማል እና ከየት ነው ማመጣው ብለ በእውነት ታልቅስ ነበረ እና ምን ይሉ ነበረ ደንታሽኛ ምን አገባን ይሏት ነበረ ማለትም ፊትለፊቷ ሳይሆን በሌለችበት ማለት አሁን ታሪክ የምታወራው ማናት እዛ ቤት ትሰራ የነበረ ሰራተኛ ናት አሁን ያው ጊዜ ሄዶ ያው ሰው ያገባል ቤት ይመሰርታል ጊዜ ያው ይቀየራል ባለሽበት አትቀጥም ናሁን እቺ አግብታ ወልዳ ቤት መስረታ አንድ ድርጅት ውስጥ ጽዳት ትሰራለች አሁን ግዴታ እሷ ምን መቅጠር አለባት ሰራተኛ መቅጠር አለባት ለምን ቤቷን እንዴት ጥላ ሄዳለች ግዴታ ሰራተኛ ያስፈልጋታል አሁን እሷም ምታረጋት የነበረውን ጉድ ማለት ነው በቺ ራሱ ተመለሰባትና እና ለካ እውነት ነው በቃ እዛ ለሚሰሩ ሰዎች ነው ይሄኛው የምታወረው የነበረው እና አንዳንዴ አይመስልሽም እኳ እንቺ እሱ ቦታ ኔም በሱ ፖዚሽን አንድ ቀን ሆናለሁ የሚለውን ነገር እንትናት የሚታያቸው እነሱ ነው በቃ አላት ከፈለገች ታመጣለች ከፈለገች ይቀርባታል እኔም ናጋባኝ የሚለውን ነገር ቢቀር ይሻላል ሌላ በጣም ሳልጠቅስ ማለፍ የማልፈልገው ነገር አብዛኛው ጊዜ ያለው ችግር ልክ መሄድ ሲፈልጉ ሀቂቃውን አደለም የሚናገሩት ለቅሶ አለብኝ አባት የታመመ ገጠር መድረስ አለብኝ ይሄኛው ነገር በጣም እኔ ስልሽ እስር ቤት አይደለም አደለ ሀቂቃውን ተናግሮ መሄድ ይቻላል አይገባኝም ለምን እንደሱ እንደሆነ ይሄ ታርጊልኝና አሁን ላይ ማለት መራራት ሁላ እስኪያቅተኝ ድረስ ነው የሆነው ማለት ሁሉም አንድ አይነት ነው ምታ አዎ እና አንድ ጊዜ ተለቅሶ የእውነትን የደቅሶ ነው ብዬ ማለት ነው አብሬ ሁላ አላቅሻለሁ እና ከዛ መጨረሻ ላይ ስትሄድ እየሳቀች ምንድ ነው አልገባኝም እና ሌላ ልጅ ነበረች እና ስትሄድ ተሳስቃ ጓደኛን እየጠበቀች ነው መንገድ ላይ እና መዋሸት የሚባል ነገር በቃ ሀራም ነገር ነው ማንም ሁኚ ምንም ሁኚ ውሸት የሚባል ነገር አስፈላጊ አይደለም እዚህ ጋር እንዳልነው ባርነት አይደለም ባርነት አይደለም ስንል በማንኛውም ሰዓት መሄድ ሲፈልጉ ይሄዳሉ ስርአት ያለው ነገር ቢሆን ጥሩ ነው መተሳሰብ አስፈላጊ ነው ያልነው ለዚህ ነው ሊሄድ ነው ስትባይ አንችም ደግሞ እዚህ ሰው የምትፈልጊበት ጊዜ ይሆናል አይ አሁን አትጂ ሰው ልፈልግ ጠብቂኝ ነው የገፋ ነገር ሌላ ምን ልታመጭ ምንም ያ ነው በቃ አስቀድመሽ አሳውቀሽ መሄድ ስትፈልጊ ደበረኝ በቃ አልፈልግሽም ይሄዳለውም እኮ ይቻላል አደለ እንዴ ግዴታ ነው የተደብደቢ ነው የተመቺ አቲጂ የሚባል ነገር አይኖርም እና እንዳሽው ውሸት ከመደጋገሙ የተነሳ በኋላ ላይ አንቺ ራሱ የሆነ ቀልበ ሆነች ቁጭት ያለሽ እና አዎ አታምኝም የእውነት ነገርም ቢነገርሽ በሳቱ ማመን እስኪያገጥሽ ድረስ አሁን ረፍትም ሲሄዱ አላድርም በጊዜ ነው የምመጣው ይባልና እኔ ሀቂቀተማል ማደንቃቸው ብዙ ያየኋቸው ልጆች አሉ ከአማናም ከሀቅነትም ማለት ነው በቃ ባሉበት ቀን ይመጣሉ ባሉበት ቀን ይሄዳሉ አማን ያላቸዋሉ ግን አብዛኛው ጋር ምንድን ነው የሚታየው አላድርም በእውነት በቃ ልክ መሪብ ሰዓት ላይ ይመጣሉ ይሉና ማለት ነው ልክ መሪብ ሰዓት ስልክ ይደውሉና ታክሲ ያጣሁኝ በ የተለመደ ሰበብ ሁሉ ጋር አንድ አይነት ሰም አንዴ ስትናገር እኮ ያም ውሸት ለመሸፈን ሌላ ጫስ ያለሽ ግን መጀመሪያ ላይ አንቺ ነግሮሽ ቢሄዱ አንቺ እኮ ፕሮግራሜሽን ታስተካክያለሽ ያ ነው መተማመኑን እያጠፋብን ያለው ይሄ ውሸት መብዛት ይመስለኛል እና ምንም ማለት አደለም ቤተሰቦችን አፍቀኛል ሶስት ቀን አድራለሁ ብሎሽ ብሄዱ ቁርጥሽ ተነግሮሽ አንቺም ደግሞ ትዘጋጅበታለሽ በጣም ግን የገረመኝ መሪያም የጠቀሰቻቸው ነገሮች ሁሉም ምን ሰው እንጀራ ዳይፐር መሸጥ ግን በጣምጀከዚ ማሰም ብዙ ነገሮች ይሰማሉ የሚያስደነግጡ ነገሮች ያው በተለይ አሁን መዲናችን አዲስ አበባ ላይ ሰራተኛ መቅጠር በሚያስፈራበት ሁኔታ ላይ እንኳን ተደርሷል ሌላውን ተውትና ይሄ ያው እሙ መሪያም ቀድም ጠቅሰዋለች ሰው ሰራተኛ ሲቀጥር ያው አምኖች ነው ቤቱን ክፍት ጥሮልሽ የሚሄደው አሰሪ ጋር ያሉ ጥፋቶች እንዳሉ ሆነ ማለት ነው አራስ ልጅ ጥሎ የሚወጡ ሰዎች አሉ አራስ ልጅ ባዶ ቤት ማለት ነው ያው እንግዲህ ሴት ግዴታ እንጀራ ሆኖባት እንጂ ባይሆንባት ልጆች አራሳ ሁሉም ሰው ልጆቹን ራሱ ኑሮ ቢሞላለት ራሱን ማሳደግ ነው የሚፈልገው አራስ ቤት ጥለው የሚወጣው ብዙም የሚሰቀጥጥ ነገር የምንሰማበት ሁኔታ ላይ ደርሰናል እና ያው ከሁለቱም ወገን ያሉትን ክፍተቶች ያው በተቻለ መጠን ለመሙላት መሞከር ነው እና አንዱ ያለ አንዱ ስለማይሆን አንዱ ብዙም የሆነውን ጥፋት ወይም አንዱ ከፍተኛ የሆነውን ጥፋት እንኳን ቢዝ በተቻለ መጠን ጥፋቶች እንዳይከሰቱ ወይም እንደዚህ አይነት ነገሮች እንዳይከሰቱ ከሰራተኛም ከአሰሪም እነዚህ ነገሮች ወሳኝ ናቸው ብዬ ያስባለው እንደ ግል አስተያየቴ ማለት ነው ሙስመያ አሁን ደግሞ ወደ ልምጣና ያው ልጆች ስናሳድግ ማለት ነው የሚከሰቱ ከሰራተኛ ጋር አብረን የሚከሰቱ ጥፋቶች አሉ ማለት ነው ልጆች አስተዳደግና ሰራተኛ አንድ ላይ እነዚህ ሚስቴኮች ምን ምንደን ናቸው ውብዙ ብዙ ጊዜ በጣም ምንዘነጋቸው ወላጆች የሚዘነጉት ነጥቦች አሉ አንደኛ ና ዋነኛው የሚባለው ነው ከልዋ ስንል ያው አንድ አጅነቢ ሴትና አንድ አጅነቢ ወንድ ሰው በማያቸው ቦታ መቀመጣቸው ይሄ ወላጆች አያስቡትም በዛን ጊዜ ወይ ልጃቸው ህጻን ህጻን ነው ብሎ ያስባሉ ወይም አሁን ዘበኛ እያለ ሴት ህጻን ልጅ ከቤት ውስጥ ብቻ ሁለቱም ብቻ ጥሎ የሚሄድ ማለት ነው የፈለገው ነው። ይሄ ሸሪአ ነው መጠበቅ ያለበት ህግ ነው ለምን ሁሌ ማን ሸይጣን ይኖራል ና ማለት ነው ሰው ልጅ ደግሞ አብዛኛው ጊዜ ምንድነው ለመሳሳት እድሉ ያለው ስለሆነ መጠንቀቅ ይጠበቅብናል አንድ ነገር ከተከሰተ በኋላ ከመቆጨት ያው አስቀድሞ መጠንቀቅ የሚለው ነው ሌላ ደግሞ በተቃራኒው ምንድነው ጎረምሳ ወንድ ልጅ እያለ ቤት ውስጥ ከሰራተኛ ብቻውን መተው ምንድነው አንዳንዴ መሰለሽ ወላጆች በጣም ከልክ ያለፈ ልጆቻቸውን ያምናሉ ወይንም እኔ ልጄ እንደዚህ አያደርግም ብሎ ያስባሉ ግን ብዙ ጉዶች ተከስተዋል ሰምተናልም እና ይሄኛው ነገር እንዳይከሰት ያው ዲንም እያስተማር ግን ይሄኛው ነገር ክፍተት መፈጠር የለበትም ብቻቸውን መተው የሚባለው ነገር የፈለገው እጻም ቢሆንም እሱ ብቻ አደለም ኮ አሁን አንዳንድ ሰራተኞችም አሉ ህፃን ወንዶችን የሚተኑ ማለት ነው እና ብዙ በህፃን ወንድ ልጅ ራሱ ማለት ጥቃቶች እንደሚደርሱ እንሰማለን ደስ የማይሉ ነገሮች ማለት ነው እና እነዚህን ነገሮች በጣም ትኩረት መስጠት ያስፈልገናል ሌላ ደግሞ ምንድን ነው በጣም የምንታዘበው ለሰራተኞች ክብር እንዲሰጡ አድርጎ አለማሳደግ ሰራተኛ ሲባል እንደ መናቅ አይነት አንዳንድ አሁን እሱ አይነካችሁን ትነክ ያለሽ አይነት ነገር እንደ መጸየፍ አይነት ነገር የሆነ እነሱ እንደ ቁሻሻ የበታች አድርጎ ዋና እኮ ነው አደለ አንድ ሰው ታላቅ ነው የበታች ነው የሚባለው አላህ ዘንድ ባለው ደረጃ ነው እንጂ ብር ስለሌለው ወይንም ሙሕታጅ ሆኖ ሰው ቤት ገብቶ ስለሰራ አይደለም መናቅ ያለበት ብዙ ጊዜ እናስተውላለን የሆነ ራሳቸውን ከፍ አድርገው እነሱን ዝቅ እንደማድረግ አይነት እና ምንድነው ከእሷ ጋር ቁጭ ብለሽ ታወር እሷ ክፍል እንዴት ትገብ ያለሽ ልጆቹ ያዙ አንዳንዴ ማለት ሶስት አመት ህፃን ልጅ ሲያዝ ሰራተኛ እንዴት ነው እንደ ባልቴት ጭሆ አመናጭቆ የሚያዝ ህፃን ልጅ ነው ያስተውያለው እሱ ማለት ትደነግጫለሽ አንዳንዴ እና እኛ የምናደረገውን ነገር ከስራችን የሚይዙት ልጆች ከምንናገረው በተለይ የምንሰራውን ነገር ከኋላችን በቃ ቁጭ አድርገውን ነው የሚተገብሩት እና ንቀት ያልሽ ላይ በቃ ሀታ እኛ ራሳችን አደባችን ከሰራተኛ ጋር ያለን ለነሱ ትምህርት ነው እና ስንናገር ስናዝ ራሱ አደብ በተሞላበት ይሄ በጣም ፖላይት በሆነ መንገድ ብታዥ ብታናግሪያቸው ልጆቹም ከድርጊታችን ራሱ ይማራሉ ብያ ልጆቹም እንዲያከብሯቸው ደግሞ ቤተሰብም ያው እንደዚህ አይነት ጥፋቶችን ሲ ልጆች ናቸው አይነት ነገር አማርኛ ሳይሆን የምርም እነዚህ ልጆች ደግሞ መስተካከል ስላለባቸው መቀጣትም ከሆነ በንግግር መምከርም ከሆነ ቤተሰብ ማድረግ አለብኝ ብሎ የሚያስበውን ነገር እነዚህ ልጆች ለማስተካከል ማድረግ አለበት ምክንያቱም እነዚህ ልጆች ይህን ይዘው አድገው ነገ ምን አይነት ሶሳይቲ ነው የሚኖረው ነገ የራሳቸው ሰራተኛ ሲኖራቸው ምንድን ነው ሊያደርጉ የሚችሉት የሚለው ነገር ጥያቄ ምልክት ውስጥ ይገባል ሳይሆን ታላላቆችሽ የሚለውንም በዛው መልመድ አለባቸው ህጻናት ልጆች ሰራተኞቹ የፈለገው ባክግራውንድ የሚኖራቸው ከፈለገው የምጡ የፈለጉትን ያድርጉ አንዳንዴ ቢያጠፉ ራሱ እንዴት ነው ታላቅሽ ናት አክብረሽ አናግሪ ወይም ደግሞ አትዘዥ አንዳንድ ህፃን እኮ ተነስቶ ምንም ነገር ማያደረግ ህፃን አለ ቤት ውስጥ ሄዶ ዛጋ ጫማውን ለመልበስ አምጭልኝ ብሎ ሰራተኛ የያዘ ህፃን አለ ያን ያህል እስኪሆንም ድረስ ዝም ማለት የለብንም የራሳቸውን ነገር በራሳቸው እንዲያደርጉ ማስተማር ታላቅሽ ናት አክብር የሚለውን ነገር ደግሞ ውስጣቸው ላይ ብናሳድርባቸው ዛሬ ለእሷ ብቻ ሳይሆን ነገ ማንነታቸውንም ላይ ትልቅ ሰው ሲያዩ ማክበሩ የሚለው ቦታ ላይም የሚጠናከሩ ይመስለኛል ሌላው ደግሞ ምን አለ ተርቢያ ላይ በተለይ በተለይ እንዳል ነው ምንናገረው ምናደርጋቸው ነገሮች በጣም ወሳኝነት አላቸው እሱ ብቻ ሳይሆን አንዳንዴ እንዴት ነው ራስሽ የምታሳድጊው ልጅ ወይንም ደግሞ አሻራሽን አሰርፈሽ የምታሳድጊው ልጅ አንቺ ከምትሲው አስተዳደጋ ሊመጣልሽ ይችላል ሊጋጠምልሽ ይችላል አንዳንዴ ምንን አይነት ጥፋቶችን እናጠፋለን ሙሉ ለሙሉ ተርቢያው ላይ ራሳችንን የምናስወጣበት መንገዶች አሉ ራሳችንን ማስወጣት ስንል እኔ በማወቅ ይሁን ወይ ባለማወቅ ይሁን ጭራሽ ከልጆች ጋር ንክኪ የምታቆሚበት ደረጃ ላይ የምትደርሽበት ሁኔታዎች አሉ ተርቢያ ስንል ትልቅ ሀላፊነት ነው አማና ነው በሸሪያው ካየ ነው ትልቅ አማና ነው ና አማናሽን መወጣት መቻል አለብሽ አደለም ለወለድሽው ልጅ ከስርሽ ምታስተዳድሪው ዙሪያ ያለው ለምን የጎረቤት ልጅ አይሆንም ለምን የወንድም የህትሽ ልጅ አይሆንም አንቺ ጋር ባሉበት ሰዓት ምንድነው የጠፋ ነገር አይተሸምዝም ማለት የለብሽም ማቃናት በቻልሽም ወይንም ደግሞ ኸይረ ነገር ማድረግ በምትችው ነገር ሁላ ደግሞ ወደኋላ ማለት የለብሽም እና አንዳንዴ በቃ ሰራተኛ ስላለ ይደክምሻላው ሰው ልጅ ነሽ ከስራ ልት መጪ ሌላ ብዙ የራስ ሸግል የሆኑ ነገሮች ውስብስብ ነገሮች ሊኖርሽ ይችላሉ ግን ደግሞ ልጆቹን አስወጭልኝ ወይም ደግሞ ልጆችን ይዘሽ አንቺ ደጅ ውጪ ወይ ደግሞ አንቺ ልጆቹ ባሉበት ቦታ ራስሽን ሌላ ክፍል ላይ አድርገሽ አግልለሽ ስራሽ የምትሰሪ ከሆነ ከልጆችሽ ጋር ማትገናኝ ከሆነ ደግሞ ተርቢያቸው ላይ በጣም ብዙ ክፍተት እየፈጠርሽ እያጎደልሽባቸው ጭምር ልደት ሄጅ ትችያለሽ እሱ ብቻ ሳይሆን የእናትነት ፍቅርሽን ሁላ እየነፈግሻቸው ልታሳድጊያቸው ትችያለሽ አንዳንድ ልጅ እኮ አለ ከሰራተኛና ና ማን ነው አብልጠን የምትወደ ሲባል በቃ በፈጣጣው ሰራተኛይገርምቻል እዚ ጋር አሁን ሳዲ ሀገር የሆነ ትምህርት ቤት ምን ተከሰተ ልክ አሁን አንቺ ህፃን እያለሽ ወላጅ ሲመጣ ሮጠሽ አደለ የምታቅፊው እና የሆነ ሟላ ህጻናት ነገር ነው ወላጅ እና ሰራተኞች አንድ ላይ ነው የሚመጡት ለመውሰድ ልጆቹን ከዛ በኋላ ሁሉም ልጆች ማለት ይቻላል ሮጦ ማንን ነው ያቀፉት ሰራተኞችም ማለት ነው ሞግዚቶቻቸው ከዛ በኋላ እናቶች በቃ በጣም ሁሉም ተናደው እንዴት ከኛ እነሱን ይመርጣሉ ተብሎ እስከ መንግስት ድረስ ነው ይሄኛው ነገር የሄደው እና መንግስት ምን አይነት መልስ እንደሰጣቸው ታውቃላችሁ? የእናንተ ጥፋት ነው ጊዜ ሳሰጧቸው እንዴት እናንተን ትወዳላችሁ እናትነት እኮ መውለድ ብቻ ሳይሆን ጊዜም መስጠት ነው ከአንቺ ፍቅር ካላገኘ ልጅ ደግሞ ፍቅር ለሚሰጠው ለሚያጫውተው ጊዜ ለሚሰጠው ጋር ነው የሚሄደውና አንዳንዴ እኳ አንዳንድ ልጅ ሲጠየቅ ራሱ በደንብ ራሱን እስከሚያቅ ድረስ እናትህ ማን ነው ከተባለ ሞግዜቱን ሚናት የምትመስለው ልጅላ አለ አው ባጭሩ ምን ለማለት ነው ያልሰጠሽውን ነገር ማግኘትም አትችም አሁን የዚህ አይነት ልጅ አሳደግኩኝ ብለሽ ነገ አንድ ነገር ታመሽ ብትተኝ ራህመት ማያረግልሽ አይነት ልጅ ነው ወደ ሀጃው ነው የሚሄጃው እንጂ ዞር ብሎ ራሱ የማየት ይሄ ምንድነው ከውስጥሽ ፍቅር መስጠት የሚለውን ነገር ራሱ ማያቅ ልጅ አለ ስለዚህ ያን ያህል ደረጃ መሆን የለብንም አንዳንድ ወላጅ ካየሽ አንዳንድ እናቶች የእውነትም ማለት ይከፋሻል ቁም ነገር ላይ ሆነው አደለም ራሱ ከልጆቻቸው ጋር እንዴት ተራራቁት ወይ ቤት ለጸጉር ቤት ወይ ደግሞ ለስፓ ማለት ይሄ ነው ብለሽ የምትናገሪው አንድ አሳማኝ ምክንያት እንኳን ሳይኖርሽ ልጅ ሽንትተይ በኋላ ላይ ያ ልጅ ምን ይሆናል ወይ ሳይኮሎጂካሌ የተጎዳ ልጅ ይሆናል በራሱ መተማመን የሌለው ልጅ እሱ ብቻ ሳይሆን ሲያድጉም ራሳቸው ወላጅ በሚሆኑበት ሰዓትም ለልጆቻቸው ፍቅር መስጠት ማይችል ትውልድ እናፈራለን እና ሰራተኛ ለን ብለን ገና ለገና ከልጆች ጋር ንክኪ ማቆም የሚባል ነገር ይሄ ሞኝነትም ጭምር ነው ምንስ ቢደክምሽ ምንስ ምንድን ነው ስራ ቢበዛብሽ ባለፈውም ፕሮግራማችን ላይ ብለንዋል እንደ የፈለገ ያህል ቢዜ የሆን ሻይነሰው ብትሆኝ ራሱ ለልጆችሽ ጊዜ መመደብ መቻል ሲስተማቲክ በሆነ መንገድ ህይወትሽን መርተሽ ለልጆችሽ ጊዜ መስጠት ግዴታ አስፈላጊ ነው ሰራተኛ በሌላ ነገር ተኸደምሽ ችግር የለውም ግን የልጆችሽ ነገር በሚመጣበት ሰዓት እኛ ራሳችን በዛ ነገር ባንደራደር ጥሩ ነውእና ሰርቢያውን ጭራሽ እስከመተው የወለድ እስከማይመስልሽ ድረስ ከልጆችሽ ጋር ንክኪ እንዳይኖርሽ ማድረግ ማለት ይሄ በጣም አሳሳቢ ጉዳይ ነው እና ቢኖርሽም ሰራተኛ ባይኖርሽም ከልጆችሽ ጋር ምን ላይ እንዳሉ ምንድነው ደስ የሚላቸው የሚያስከፋቸው ምንድነው የልጆችሽን ባህሪ በራሱ እንዲ ነው ብለሽ መናገር ምትችበት ሁኔታ ላይ ብቶኝ ጥሩ ነው እና ካዲም ተብሎ ይሄ ትልቅ ጥፋት ሲጠፋ እናያለን ብዙ ጊዜ በሁለቱም ወገን ላይ የነበሩትን ጥፋቶች አንስተናል ማለት ነው አሁን ደግሞ ሰራተኛ ከሰራተኛ ጋር ጥሩ ግንኙነት እንዲኖረው ምን ምን ነገሮችን ያድርጉ የሚሉትን እናንሳ ያው ከመተሳሰብ ጀምር ደስ ይለኛል ማለት አንቺም እንደ ሆነች ብታስቢ እሷም እንዳንቺ ሆነ ካሰበች ብዙ ችግሮች መፍትሄ ያገኛሉ ብዬ አስባለሁ እና ዋነኛው መተሳሰብ ይህም ባጎድልባት ልባት ወይ ደግሞ ይህን ካደረግኩኝ ትቀየመኛለች ብንል እኛም እነሱም ማለት ነው ቢባል ጥሩ ይሆናል ይህ ደግሞ ከምን ይመነጫል ማለት ነው ከራህመት ነው የሚመነጫው እና ውስጣችን ላይ ራህመት ቢኖር እሷን እንደ ራስሽ አድርገሽ ብታስቢ እንደ ልጅሽ አድርገሽ ብታስቢ እሷም ደግሞ አንቺን እንደ እህቷ እንደ እናቷ አድርጋ ብታስብ በጣም ቀላል ይሆናል ብዬ አስባለሁ ኮሚኒኬሽንሽ በጣም ያማረ ነው የሚሆነው ማለት ነው እሱ ብቻ ሳይሆን ያው ሰው ልጅ ደግሞ አብረ ስትኖሪ አደለም ከሰራተኛ ጋር ከወንድም ከእህትሽ ከእናት አባቶች ጋር መቀያየም ይኖራል እና አንዱ አንዱን በሚያስቀይምበት ሰዓት ይቅር ባይነት ወይንም ደግሞ ይቅር ካልሽም በኋላ ደግሞ ያ ነገር እንዳይደገም ተመልሶ እዛው ቦታ ላይ እንዳንመላለስ ሁልጊዜም ስንን ተነጋግረን ነገሮችን መፍታት ብንችል አሁን ብዙ ጊዜ ምንድን ነው የሚስተዋለው ሲያጠፉ ወይንም ደግሞ አንቺም እንድታጠፊ እኮ ትችያለሽ አይደለ እንዴ አንቺ በምታጠፊበት አሰር ናት ተብሎ ስለሚታሰብ ጥፋትሽ አይነገርሽም ሲጀመር ማለት ነው የጸባይ ለውጦች ነው ኦብዘርቭ የምታደርጊ ወይ ደግሞ በሆነ ነገር ልትጠቂ ነው የሚሞከረው እንጂ አንቺ ይህን ነገር አድርጋ ያስቀይመሽኛል እና አትድገም የሚባል ነገር አንሰማን በብዛት ይሄ ኮሚኒኬሽን የሚለው ነገር የለም እኛም ደግሞ አጥፍተው በምናይበት ሰዓት ወደ ቁጣ ወደ ጩኸቱ ትሄጃለሽ እንጂ ቀስ ብለሽ እንዲ እንዲያደረግሹ ነገር አስከፍቶኛል አስቀይሞኛል እና ከሁን በኋላ አድርጊ ማለት ኮሚኒኬት የምናደረግበት መንገድ ያማረ ቢሆን ወይንም ደግሞ እንዴት ነው ተግባብተን ችግሮቻችንን መፍታት ብንችል ጥሩ ነው ብዬ አስባለው አንቺም እሷም አሰሪ ስለሆንሽ ተከብረሽ ጥፋትሽ ሳይነገርሽ ታልፎ ከዛ እየተጠራቀመ እየተጠራቀመ ወደ ቂም ሄዶ ከዛ በኋላ ወደ ጥፋት ወደ ሌላ ነገር ስለሚያመራ ማለት ነው አንቺም ባትገኝ ወይ አንቺም ማጥቃት ባይቻል ልጆችሽ ላይ መወጣጣት አይነት ነገር የዚህ አይነት ነገሮች ስለሚስተዋሉ ችግር ሲኖር አሰሪም ብትሆኝ ተነግሮሽ መግባባት ቢቻል አንቺ ደግሞ አሰሪ ስለሆንሽ ችግር ተብሎ በሚነገርብሽ ሰዓት እንዴት ተደፈረችኝ እንዴት ሰራተኛ ሆና እንዲትለኛለች ሳይሆን እውነት ችግርሽን ሰምተች ጥፋትሽን አምነሽ ተቀብለሽ ወደ ማሻሻል ብንሄድ ጥሩ የሆነ አላቃ ይኖረናል ብዬ አስባለሁ እሱ ብቻ ሳይሆን አንዳንዴ ጥፋቶች ሲጠፉ ደግሞ ማለት ነው እንዴት ነው ምን ብለሽ ስለምታስቢ ነው አውቃ ነው ያደረገችብኝ ብለሽ ስለምታስቢ ሁ አግሬሲቭ ወደ መሆን ትሄጃለሽ እንደዛ ሳይሆን ባለማወቅ ደግሞ ነገሮች አጥፍታ ነው ብለሽ ታሰብሽ ነገሮችን ያቀለዋል ማለት ነው ህስኑ ዘን ማድረግ ስኑ ዘን ስንል ሆን ብለሽ አይደለም የተጠቃሽ ወይንም ደግሞ ልታስከፋሽ ልታበሽቅሽ ልታናድሽ ፈልጋ ሳይሆን ያው ሰው ስለሆነች አጥፍታ ነው ብለሽ ብናስብ ቀለል ይላል ማለት ነው ሌላኛው ሰራተኛን በምትሆኝበት ጊዜ የታዘሽውን ነገር በትክክል ለመፈጸም መሞከር በቃ የውስጥሽን በቻልሽው ነገር በተባልሽው ምንድነው የታዘሽውን ነገር መወጣት ብትች ችግር አለ ብዬ አላስብም የውነት ለምን አንዳንዴ አውቀሽ ነው የምታጠፊው የሚለው ነገር ውስጥ የሚያስገባሽ የራስሽን ድርጊት ሊሆን ይችላል ሁሌ አንድ ነገር እንዲያደርግ ተብለሽ አሳየቱ ጊዜ ተወስብ አሳየተሽ አስተምረዎች ሊሆን ይችላል ያን ነገር ደግሞ አንቺ ወይ ቸልተኛ ስለሆንች ወይ በአግባቡ ሳትመለከች ትቀሪና ወይም ደግሞ ጆሮ ሳትሰጭ ትቀሪና ወደ ግጭት ያመራል ነገሩ ማለት ነው እና አንቺም ደግሞ በቦታሽ መገኘት ስንል የታዘሽውን በትክክል በአግባቡ ለመፈጸም ጥረትሽም ማድረግ ይኖርብሻል ማለት ነው ሳታደግ ቀርተሽ ያሰው ደግሞ ሁሌ ተናጋሪ ሲሆንብሽ ደስ የሚል አላቃ አይኖርሽም መሸካከል ስለሚመጣ ማለት ነው ሌላው ደግሞ አስፈላጊ ነገሮችን ብናሟላላቸው ማለት አንዳንድ ቦታ ላይ የምንታስተው ያለሽ ታ መሟላት ያለበት ነገር ሳይሟላ ቁጣው ቁጣ ብቻ ሲሰነዘር ተያለሽ ለምሳሌ ቤትሽ ለአስፌዛ ሳታሟይ ምሳል ሰራሽም ብለሽ ከሰራተኛ ጋር መነታረክ ይሄ አግባብ የሆነ ነገር አይደለም ከራስሽ ጉድለት አልፎ ማለት ነው ያን ሰው ማስቀየም ነው ማስቀየም ብቻ ሳይሆን ደግሞ ነገሩን ወዴት ነው ወደ ሌላ ማላከክም እና ማሟላት ያለብሽን ነገር አሟልተሽ ወይንም ደግሞ ቤትሽ ላይ ያለውን ነገር አይተሽ ባለሽ ነገር ብታዥ የሌለ ነገር ኬትም ማምጠታ አሰራልሽ አደለ እንዴ ለምሳሌ ስጋ ታትገዢ ስጋ ወጥ ለምን ተሰራን ብለሽ ረብሻ የምትፈጥሪ ከሆነ ይሄ አግባብ አይሆንም እና ነገሮችን በእኛ ጋ ያለውንም ነገር አስተካክለን ከዛ በኋላ ብናዝ ጥሩ ይሆናል ብዬ አስባለሁ። የኔንም አንድ ሁለት ልበል ከዛ በፊት ግን አንድ በጣም የረሳነው ዋና ነጥብ ነበረ ሱኡዘን የሚለው ነገር በጣም አሰሪዎች ላይ የሚታይ በጣም ትልቅ ጥፋት ውስጥ አንዱ እሱ ነው ምንድን ነው ልክ እቃ ሲያጡ ሰራተኛው ናት የወሰደችው የሚለው ነገር ይሄ በጣም በጣም በዲናችንም ረሱል አለህ ሰላቱ ወሰላም ያስጠናቀቁት ነገር ነው አንዳንዴ እንደሱ ተብሎ ራሱ እኛ ራሳችን ደብቀ ነው ንረሳውና እነሱን እንወነጅልና ከዛ በቃ የተባለው ነገር ይባልና ቦምቡ ፈንድቶ ምናበቃ በኋላ የደበቅንበት ቦታ ሁሉ ልናገኘው እንችላለን ወይ ልጆቻችን ያነሱት ነገር ሊሆን ይችላል ከዛ ሲመልሱ ምደነግጭበት ሁኔታዎች ሊኖሩ ይችላሉ እና ልክ እቃ ሲታጣ ቀጥታ ሄዶ ክፍለ ብርግድ አድርጎ መበርበር አይነት ይሄ ሸሪአችን የሚፈቅድልን ነገር አይደለም በጣም መጠንቀቅ ያለብን ነገር ነው ሌላ ጥሩ ግንኙነት እንዲኖረን መጀመሪያ ላይ መጀመሪያ ላይ ሲመጡ አስቀድመን የቤት ስራውን በፕሮግራም አስቀምጠ ነው ለምሳሌ አሁን ሰኞ ሰኞ መስኮት ታጥባለሽ ማክሰኛ ማክሰኞ በረንዳ ተወለው ተብሎ በፕሮግራም መጀመሪያ ላይ ሲመጡ ለምን እነሱም ስለሚቀበሉ መጀመሪያ ላይ በፕሮግራም አድርገን ለቁጥጥርም ይመቸናል ለመከታተልም ይመቸናል ግን መጀመሪያ ሲመጡ ምንም ስነስርት መስመር ሳታስጂ ከተለማመድሽ በኋላ ይሄን አድርጌ ይሄን አድርጊ ሲባል ሌሎች ይችላሉ ወይ ነገር በደም ላይ ሰሩ እና መጀመሪያ ሲመጡ እነሱም አቀባበላቸው ጥሩ ስለሆነ ምንፈልገው መስመር መማረግ አለብን ማስያዝ አለብን ማለት ነው ብዙ ጊዜ እኮ አለመግባባት የሚፈጠረው እንደዚህ ነው ከተለያየ ቦታ ነው የሚመጡልሽ እና የተለያየ ባህር ለምደዋል ወይ ደግሞ ሌላ ሰው ጸባይ ነው የሚያውቁት የሌላ ሰው አሰራር ነው የሚያውቁት ና አንቺ ጋር በሚመጡበት ጊዜ በተለይ አቃለው ብለው የሚመጡ ሲሆን የልብ ትርታሽ የሚያውቁ ነው የሚመስልሽ እና አዘሽ ራሱ አንቺ እንደፈለግሹው ላይሰሩ ይችላሉ ለምን እሷ የተማረችው ሌላ ስለሆነ ማለት ነው እና በሚሆንበት ሰዓት ትበሳጫ ትናገር ያለሽ ምናምን እና እንዳልሹ በተለይ ሲመጡ ባህሪ ሽንን የእኛ ቤት ጸባይ እንዲ ነው እንዲ እንፈልጋለን እንዲ አንፈልግም የእኔ ባህሪ እንዲ ነው እንዲ እንዲ ያስከፋኛል እንዲ እንዲ ያስደስተኛል ብለሽ ስለ አጭር ገለጻ ቢደረግላቸው በጣም ለብዙ ችግሮች መፍትሄ ይሆናል ብዬ አስባል እና እንዳልሹ ሲመጡ ይቀበላሉ አዲስ ቤት ሲመጡ አዲስ ሰው ነው የሚያጋጥማቸው እና ያኔ ነገር እንዲያውም አስተውለን ከሆነ እያዝልሻለሁ የመጀመሪያ እያዘ መሀል ላይ የሚመጣ ነው ችግር እንጂ አዲስ ባህሪ ስናመጣ ነው ሁ እየተጣለ መሄደው እና መጀመሪያ ላይ ግንዛቤ ብንሰጣቸው ብዙ ነገር ይፈታልናል ብዬ አስባለሁ እዚህ ጋር ደግሞ ያው እነሱ የኑሮ ጉዳይ ነው ሀገራቸውን ትተው ማያቁት ቤት ማታቂው ሰው ቤት መግባት ማለት በጣም እኮ የሚያስፈራ ነገር ነው ያናቆም እንጂ ምን አይነት ብዙ አይነት ባህሪ ነው የሚያዩት ምን አይነት ሰው እንደሚያጋጥማቸው ያቅምና ለእነሱ ጥሩ ብንሆንላቸው ጥሩን ብንሆንላቸው ስንል ከምንበላው ምግብ ራሱ አሁን አንዳንድ ቤት ስጋ እየሰሩ ብር አንሷቸው አይደለም ግን ለሰራተኛ ምን ብቻ ነው የሚሰጡት ሽሮ ብቻ ይሰጣሉ እነሱ ይሄ አግባብ አይደለም አይንም ሀቅ አላት አደለ እና ከምንበላው ብንሰጣቸው ያው መደገስ ማለት ሳይሆን ግን ያው እኛ ከምንበላው ብንሰጣቸው ማቅመስ አሁን አቅሙ ካለን ኢድ ሲሆን አረፋ ሲሆን ልብስ ብንገዛላቸው አቅሙ ካለን ማለት ነው ለእነሱ ብንራራ የጥቃቅን ነገሮች ለምን ደሞዛቸው በጣም ትንሽ ነው አሁን ኑሮ እንደምታቁት ነው ሁሉም ነገር የሚፈልጉትን አያስገዛቸውም አሁን የማበጠሪያ ሊሆን ይችላል ቅባቱ ሊሆን ይችላል ይሄን ይሄን እኛ ብንሸፍንላቸው ለእነሱ ጥሩ ብንሆን ማለት ነው ሌላ ዋነኛው ደግሞ ምንድን ነው ዲን ማስተማር ብዙ ሰዎች ላለልም ይችላለ አንዳንድ ሰዎች ግን ዳኢዎች የሆኑና እየወጡ ያስተምሩና ግን ቤታቸው ያሉትን ሰራተኞች ይዘነጓቸዋል እና እነሱም ማስተማር አለብን ሰላትም እንዲሰግዱ ማድረግ ፋቲሓቸውን ማስተማር ይሄን ይሄን ግዴታ መወጣት ያለብን ነገር ነው እና ረሱል አለህ ሰላት ወሰላም ቅድም ብለናል ሀዲሞች ነበሯቸው ብለናል ሰፊና የሚባል ሀዲም ነበራቸው ይሄኛው ሰፊና መጀመሪያ ላይ የኡሙ ሰለማ የረሱላችን አለህ ሰላት ወሰላም የሚስታቸው ባሪያ ነበር እና ነፃ ያወጧቸዋል የረሱል ሚስት ማለት ነው ግን በምን ሸርጥ ነው ነፃ የሚያወጧቸው ህይወትህም ሁሉ ረሱልን አለህ ሰላቱ ወሰላም ይሏቸዋል እሺ እሺሉና ያው ረሱልን ይሀድሙ ነበረ እና አንድ ቀን ያው ረሱል አለህ ሰላቱ ወሰላም ከሞቱ በኋላ ጉዞ ይሄዳሉ ከሰዎች ጋር ጉዞ እየሄዱ ያለ መሀል መንገድ ላይ እንትን ቃፊላ ነው ብዙ ሰው ያለበት ነው ይቆማል እና ፊት ለፊት ምን እንዳለ አይታያቸውም ለምን ብዙ ሰው ስለሆነ ማለት ነው ሲያጠያይቁ ለምን ነው የቆመ ብሎ ሲጠይቁ አይ አንበሳ አለ መንገዱን ዘግቶብናል እና አንበሳ በተለምዶ ምንድን ነው እስከሚሄድ ድረስ ነው የምጠብቅ ለምን ልታባሪው ከሞከርሽው በራስሽ ይመለሳል ያው በአሁኑ ጊዜ ራሱ መኪና ሁሉ ስለሚገለበጥ ሀይሉ ስላለው በቃ ይጠብቁታል ዞር እስከሚል ድረስ ማለት ነው እነዚህም ያላቸው አማራጭ ምንድን ነው እስከሚሄድ ድረስ መጠበቅ ነው የዛኔ ሰፊና ምንድ ያደረጉት ቀጥሎ ሄዱና ጆሮውን ያዙትና ስማ እኔ የረሱል ሀዲም ነ መንገዱ ልቀቅልን አሉት ከዛ ላ ቀጥ ብሎ ነው የሄደላቸው ማለት ነው አሁን ይህን ታሪክ ያመጣሁት ለምንድን ነው ረሱላችን አለህ ሰላት ወሰላም ይሄ ሰውዬ ላይ ምን ያክል ጊዜ በቃ ሰጥተውት ቢያስተምሩት ነው ይህን ያክል አዎ ምን ያክል ያቅኝ ያለው አንቺ እንኳን አንበሳ አይደለ የቤት እንስሳ ራሱ አው እንዴት ነው የምትሆኝው እና ይሄ ሰውን ሊገላቸውን የሚችል ምን ያክል የቂን አላቸውና ነው በረሱል አለይሂ ሰላቱ ወሰላም ምን ያክል የቂን ነው ሄደው ጆሮውን ይዘውት ዞር በል እስከሚሉ ድረስ ማለት ነውና ለነሱም ጊዜ መስጠት አለብን ለልጆቻችን ጊዜ ሰተን ዲን እንደምናስተምራቸው ሁሉ ለነሱም ጊዜ ሰተን አስተምረን ጊዜ የለኝም እዚህ ጋር አይሰራ ግዴታችን ነው ማለት ነው ለምን ሽንኩርት እየከተፈች ራሱ አንቺ ይሄን ይሄን አርግ እስከምትያት አንድ መስአላ ማስተላለፍ ያለሽ አላ የፈጠሩን ፍጥረት አይመስልም አለቀ ነገ አላህ ለማየት አይን ያስፈልገው ጆሮ ያስፈልገውም አለቀ እቺም ብቻ እየነገርሻት አያስብ በአምስት ወር ውስጥ ምን ያክል እንደምታስተምሪት እና ይሄ ያው አደራ ማለት ለምንፈልጉ በተቻለ መጠን ደግሞ ይሄ ክብርነክ የሆኑ ነገሮች ስድቦች ላይ ግብግቦች አላስፈላጊ ግብግቦችን በቤት ውስጥ መቀነስ አስፈላጊ ነው ብያስባለው ለቤቱም ሰላም ሲባል በተቻለ መጠን እንዲ ያደረጉ ጥሩ ነው ከዛ በተረፈ አሰሪውንም አ ያግራው አላህ ያግራው በጣም ከባድ ነገር ነው በጣም ላ እና አላህ ያግራው ሁሉንም ክብራትና ክቡራን ተመልካቾቻችን የተከታተላቸው የቆያችሁት ሴትነት ፕሮግራማችንን ነው ሳምንት በሌላ ርዕሰ ጉዳይ እንገናኛለን ወሰላሙ አለይኩም ወረህመቱላሂ ወበረካቱ